ሰላም ጤና ይስጥልኝ እንዴት ናችሁ? በዚህ ቱቶሪያል ውስጥ ስለ አዶቢ ፕሪሚየር ፕሮ እንማማራለን። አዶቢ ፕሪሚየር ፕሮ በጣም አድቫንስድ የሆነ ቪዲዮ ኤዲቲንግ ሶፍትዌር ነው። በዚህ ሶፍትዌር ሶፍትዌሮች የሚጠቀሙ ቲቪ ቻናሎች ይጠቀሙበታል። የተለያዩ ፊልሞች የሲደን ዶክመንታሪስ የተለያዩ ክሊፖች ይሰሩበታል። እናም በዚህ ቲቶር ውስጥ አንደኛ የምናየው ፋይሎችን እንዴት ኦፕን እንከፍታለን፣ ፋይሎችን እንዴት ኦርጋናይዝ ማድረግ እንችላለን፣ ክሬስ ሲኩዌንስ ቅደም ተከተሎችን ጠብቀን ቪዲዮዎችን እንዴት ኤዲት እናደርጋለን፣ ኢምፖርቲንግ ፋይልስ ዲፈረንት ፉቴጆች ይኖረናል። ኤዲት ያልሆነ ፉቴጅ ኤዲት ያልሆነ የተቀረጸ ነገር ሹት የተደረገ ነገር ይኖረናል። እሱ እንዴት ኢምፖርት አድርገን ወደምንፈልገው ኤዲት እንወስደዋለን የሚለው እናያለን። እዚህ ውስጥ አዶቢ ፕሪሚየር ፕሮ የተለያዩ ቱሎች አሉት የምጠቀምባቸው። የነዛ ቱሎች ሾርት ከቶች ይኖራሉ፣ እነሱ እናያለን። ሌላው ክሬቲንግ ፕሮጀክት ማለት ነው፣ የምንፈልገውን ፕሮጀክት ማለት ነው። ከአጭር እስከ ረጅም ማለት ነው፣ እስከ ሰዓታት የሚፈጁ ቪዲዮዎችን ኤዲት እናደርጋለን ማለት ነው። ከዛም እንደ ኤግዛምፕል ራፍ ኤዲቲንግ እንሰራለን ማለት ነው። በዚህ ውስጥ የተካተቱ እነዚህ ናቸው። ተከታተሉ። ሰብስክራይብ ማድረግ እንዳትረሱ፣ ለጠራታችን ድጋፍ ይሆነናል። ሼር አድርጉ እና ደግሞ መጨረሻ ላይ ኮሜንት ቦክስ ውስጥ ኮሜንታችሁን አስቀምጡልን። መልስ የሚያስፈልጋቸው መልስ እንሰጣለን በቻልነው አቅም። ኦኬ፣ መልካም ጊዜ። ተከታተሉን። ይኸው ጀመርን። የመጀመሪያው ምንድነው? ሀው ቱ ኦፕን ነው። እንደምታዩት ተከፍተዋል። ፕሮጀክት እንዴት እናዘጋጃለን የሚለውን ነገር እናያለን። የምታዩት ቦክስ አለ። እዚህ ኒው ብዬ መጀመር ይችላሉ። አዲስ ፕሮጀክት፣ እንደምታዩት ኒው ፕሮጀክት ብዬ መቀጠል ይችላሉ። እዚህ ስም እሰጠዋለሁ ማለት ነው ለፋይሌ የፈለግነው ስጦል። ለምሳሌ ቲቶር ዋን ልበለው። ቲቶር ዋን አሎዚፍ። እዚህ እንደምታወጥ ሎኬሽን ፋይል የሚቀመጥበት ሎኬሽን እዚህ ጋር ያሳያል። ዩዘር ሎካል ዲስክ ሲ ውስጥ አለ። ዶክመንት ውስጥ አዶቢ ፕሪሚየር ፕሮ ብራውዘር እኔ የፈለግኩት ቦታ ማስቀመጥ ይችላል ይችላለሁ ማለት ነው። የፈለጋችሁበት ዲስክቶፕ መስቀም ትችላላችሁ። የፈለጋችሁበት ቦታ ዶክመንት ውስጥም የፈለጋችሁ ቦታ እናንተ ማስቀመጥ ትችላላችሁ። ከዛ ሴት ፎልደር ብላችሁ መውጣት። ሌላው ባለበት እዚህ ጋር የምታያቸው ባለበት ይቀመጣሉ ማለት ነው። አሁን ቱቶር ዋን የሚል ፋይል ከፍቻለሁ ማለት ነው። በዚህም ባይሆን ሁለተኛ ነገር በዚህ መክፈት እንችላለን። ሪስፖንድ እያደረገ አይደለም። አሁን እንደምታዩት ከፍቶልኛል ማለት ነው ፋይል። ሌላው እዚህ ጋር ፋይል ገብታችሁ ኒው ብላችሁ ፕሮጀክት አለ እዚህ ጋር ፕሮጀክት ብላችሁ ማስጀመር ትችላላችሁ። እኔ ኦልሬዲ ስለከፈትኩ እኔው ለምሳሌ ቲቶር ዋን ብለን መቀጠል እንችላለን ማለት ነው። ቲቶር ዋን እዚህ ጋር በነበረው ማለት ነው ዶክመንት ውስጥ የፈለገው እዚህ ጋር ብሮዘር ጋር የፈልግበት ማስቀመጥ እንችላለን ማለት ነው። ከዛ ኦኬ እንላለን ማለት ነው። ኦኬ ስንላ ይኸው እንደምታዩት
Premiere Pro ተከፈተልን ማለት ነው። እዚህ ጋር የምታዩት ኢንተርፌሱን እንየው ማለት ነው። ታላችሁ የሞዛን ክስካሴ ተመልከቱ። አንድ አለ እዚህ ጋር ይሄ ኢምፖርት ሚዲያ ስክሪን ይለዋል። ይሄኛው ሶርስ ኦቨርቪው ስክሪን ይለዋል። ይሄኛው ፕሮግራም ነው። እዚህ ጋር ደግሞ ድሮፕ ታይም ላይም ነው የሚያሳየው ማለት ነው። ስቲያዩ ስክሪንሾቶችን እንፈጥራለን ማለት ነው። ቪዲዮዎች እሱ ነው የሚያሳየን። ሌላውን ትሮቹን እንመልከት። ቱሎቹን እንመልከታቸው። ከሶስት ስክሪን እንመልከት እና እዚህ ጋር ምታት ማርክ ማድረጊያ ናት ይቺ ማለት ነው። ምልክት እናደርጋለን ከምፈልገው ቦታ እየሰራ እንዲሆንም በኤግዛምፕል እንደሆነ ሀር ማርክ ማን ማርክ እናደርግበታለን። ይቺ ማርኪን እናደርጋለን ቪዲዮን ከምፈልገው ቦታ ላይ ከዚህ ጀምረ አንሳል ከዚህ ጀምረ ውሰድልን እንለዋለን ማለት ነው። ይሄኛው ደግሞ እዚህ ላይ ስንደርስ አቁም ማርክ አውት ማለት ነው። የሆነ ሊንክስ ሚን የቪዲዮ ከሆነ ታይም ከተነስቶ እስከሆነ ታይም ድረስ ሲሄድ ያንን ቆርጦ እናጠለ ማለት ነው። ይሄ ጎይቱ ኢንቴን ነው ሾርት ከቱን የያዙት ሺፍት ፕላስ አይ ነው። ይሄ ደግሞ ከምድር ኢንክ አደረግንበት ቪዲዮ ኢንክ አደረግንበት ማለት ነው። ጀምራች አውትልናል ማለት ነው። ይሄ እነዚህ ሶስቱም ፕሌይ ነው የሚያደርጉት ቪዲዮ ማለት ነው። በፍሬም እነዚህ በፍሬም ታጫውታላችሁ ማለት ነው። አንድ ፍሬም ወደፊት ይሄን ያው አንድ ፍሬም ወደኋላ ማለት ነው። ፕሌክ ቪዲዮን ፕሌይ የሚያደርግልን ነው ማለት ነው። ይሄም ከምድር ጎቶ አውት ማለት ነው። ሺፍት ፕላስ ሆኖ ማድረግ ትችላላችሁ ማለት ነው። ሌሎቹን ስንሰራ እናያቸዋለን። አሁን ወደ ኢምፖርት ሚዲያ እንሂድ። እዚህ ጋር ይህኛውን ፕሮጀክት ኢምፖርት ማድረግ ይችላል። ኢምፖርት ፉቴጆች ይኖረናል፣ ዲፈረንት ፉቴጅ ማለት ነው። ዲፈረንት ፉቴጆች ይኖረናል ማለት ነው። እዚህ ጋር ቪዲዮዎች ማለት ነው። እነሱ ቪዲዮዎች ምን እናደርጋለን? ወደዚህ እናስገባለን ማለት ነው። ብዙ አይነት ቪዲዮ ይኖራል። በተለያየ ቦታ የተሰሩ በተለያየ መልክ የተሰሩ አሁን የተለያየ አይነት ቪዲዮ እሱም ወደዚህ ኢምፖርት እናደርጋለን ማለት ፕሮግራም። እዚህ ላይ ሲኩዌንስ የምንፈጥርበት ነው። ቪዲዮዎች ዲፈረንት ቪዲዮዎች ይኖራል። እነሱን ገጣጥማ አሰምብል አድርገን ምንሰራበት ማለት ሲኩዌንስ ፈጥረን ቪዲዮዎችን ሙሉ በሙሉ ኤዲትን የምናደርግበት ማለት ነው። ይህንኛው ፕሮግራም ነው። ስ እዚህ ጋር የመረጥ ነው አለ ስክሪንሽን እንፈጥርለት አለ። እዚህ ጋር ፕሌይ ያደርግልናል ማለት ነው። ቪዲዮውን ቆርጠን ያወጣ ነው። የአንድ ሰዓትን ቪዲዮ ቢሆን እኛ ምፈልጉ አስር ደቂቃ ሊሆን ይችላል። እሷን ያችን ከአስር ከምፈልጋት ያችን አስር ደቂቃ ቆርጠን ያን አንድኛው ቪዲዮ ለብዙ ጊዜ ቆራርጠን ሊሆን ይችላል። ስክሪንሽን እንፈጥራለን ማለት ነው። ሁሉንም በምሳሌ እናየዋለን። ቱሎቹም በዚህ እዚህ ጋር የምናያቸዋሉ። ኤፌክት ኮንትሮል ቪዲዮ ላይ የተለያዩ ነገሮች እንሰራለን። ኢፌክት አለ፣ ኪም ፍሬሞች ይኖራሉ። የሆነ በሰዓት በተወሰነች ታይም ጋፕ ውስጥ የምፈልገውን ሚኒማይዝ ስኬል ማድረግ እንችላለን። ፖዚሽን መቀየር እንችላለን። ኦፖሲቲስን መስራት እንችላለን። ዲፈረንት ነገሮች መስራት ይቻላል ማለት ነው። እዚህ ጋር ከለር ኮዲንግ አለ፣ አሰምብሊ አለ፣ እንደምታዩት ኢፌክቶች አሉ፣ አውዲዮ አለ፣ ታይትሎች ይኖረናል፣ ላይብራሪዎች ይኖረናል። እነዚህ መጠቀም እንችላለን። ሞር ወደ ዲቴል ወደ ኤዲቲንግ ስንገባ እንደ አስፈላጊነታቸው እንጠቀምባቸዋለን ማለት ነው። ቪዲዮ ኤዲቲንግ ለምን ያስፈልጋል የሚለውን ነገር መልስ መስጠት ያስፈልጋል።
ቪዲዮ ኤዲቲንግ ለተለያዩ ፐርፐዝ እንጠቀምበት እንችላለን። አንደኛ የተሟላ ኢንፎርሜሽን መስጠት አለበት። ቪዲዮ ምን ቪዲዮ ኤዲቲንግ የሚሰራው ስንሰራ የተሟላ ኢንፎርሜሽን የሚሰጥ እንዲሆን ተደርጎ ነው የሚሰራው። ለምሳሌ ጽሁፎች ይኖሩታል፣ ሰብታይትሎች ይኖሩታል፣ የተለያዩ ግራፊክሶች ይኖሩታል። እነዛ ሁሉ አካቶ መያዝ አለበት ማለት ነው ቪዲዮ ፉል ኢንፎርሜሽን እንዲሰጥ ማለት ነው። ሌላኛው ውበት ይኖረዋል። በቪዲዮ ብቻ ተሰብስበን ብዙ ነገሮችን መስራት እንችላለን። አሁን ማስታወቂያዎችን ታያላችሁ፣ ፊልሞች ላይ ታያላችሁ፣ ብዙ ነገሮች ውስጥ ታያላችሁ። ውበት ሲኖረው ብዙ ነገር መፍጠር ይችላል ማለት ነው። አንድ የሰላሳ ሰከንድ ማስታወቂያ ምን ያክል ተጽዕኖ ፈጥሯል? የዛ ምርት ተጠቃሚ እስከመሆን ድረስ እና የአማረፍ ውብ የሆነ ቪዲዮ ብዙ ተጽዕኖ መፍጠር ይችላል ማለት ነው። ስለዚህ ብዙ ነገሮች አሉ እዚህ ውስጥ። ቴክስት አለ ታዩት ማለት ነው። የተለያዩ ጽሁፎች አሉ የምታያቸው ስክሪን ላይ ማለት ነው። እነዛ እንዴት መስራት እንችላለን? ግራፊክሶች አሉ፣ ከለር ፋክተር አለ፣ ብዙ ነገር ማለት ነው። ምን ያክል ብር እንደሚያስከፍል ማለት የጥሩ አማራጭ ነው። ብዙ ዩቱበሮች ይኖራሉ። በጣም አድካሚ ነው። አንድሮይድ አፖችን ተጠቅሞ ቪዲዮ እንደፈለጉ መስራት አስቸጋሪ ነው። ፕሪሚየር ፕሮ በቀላሉ መስራት የሚቻልበት መንገድ ነው ማለት ጥሩ እድል ነው። ስጠቀሙበት አሪፍ ነው ማለት ምን ያክል ገንዘብ እንደሚጠይቅ አውቃለሁ። የሚያስተምሩ አዲስ አበባ ውስጥ የሚያስተምሩ ሰዎች እንዳሉ አውቃለሁ። የተወሰኑ ትምህርት ቤቶች እንዳሉ አውቃለሁ። ገንዘብ ምን ያክል ገንዘብ እንደሚጠይቁ አውቃለሁ። ለመደበኛው ለአጭር ጊዜ ኮርሱ ምን ያክል ወር እንደሚጠይቁ ታውቃላችሁ። እና አሪፍ እድል ነው። ተጠቀሙበት እስከ ቻልኩ ድረስ። አሁን ይህ ጀስት አሁን የማሳያቸው ራፍ ኤዲቲንግ ነው። ቴክስት ኢፌክት፣ እነዚህን ትራንዚሽኖች፣ እዚህ ኤፌክት ኮንትሮልስ፣ ብዙ ነገሮች ይሰራሉ። እነሱም ቀስ በቀስ የሚቀጥልባቸው ይሆናል። ራፍ ኤዲቲንግ ነው እና እያያችሁን ያስታውን ቪዲዮ ኢምፖርት አድርጌ እዚህ ውስጥ ሌላው ኢምፖርት እንዴት ታደርጋላችሁ የግድ ነው። ከዛ በፊት ፉቴጅ ምንድን ነው የሚለው ልንገራችሁ። ፉቴጅ ማለት ማንኛውም ያነሳችሁት ቪዲዮ ማለት አሁን ስልካችሁ እጃችሁ ላይ ያለ ስልካችሁ ስ የሆነ ነገር አንሱ እና ያ ምንድነው የሚሆነው ፉቴጅ ነው። ምንም ኤዲት ያልተደረገ ቪዲዮ ማለት ነው። ታዲያ ያ ቪዲዮ ውስጥ የማትፈልጉት ነገር አለ፣ ትንሽ ውበት መጨመር የሚኖርበት ነገር ይኖራል፣ መቆረጥ የሚኖርበት ነገር ይኖራል፣ መጨመር የሚኖርበት ነገር ይኖራል ነው አይደል? ያን እንደዛ ብዙዎች ብዙ ቪዲዮ ይኖረናል ማለት ነው። ስኬጅ ፈጥረን እነዛን አገጣጥመን አንድ ማለት የአንድ ደቂቃ ሁለት ደቂቃ አስር ደቂቃ እያለን እስከ ሰዓታት ቪዲዮ እንሰራለን ማለት ነው። ሌላው ሾርት ከቶችን ማወቅ አድቫንቴጅስ ያደርጋቸዋል። ሾርት ከቶቹን አንድ ላይ አስቀምጥላቸዋለሁ። ሁሉም ሾርት ከቶች ፕሪሚየር ፕሮ ያሉትን መጨረሻ ላይ አስቀምጥላቸዋለሁ። ተለማመዱትን የሚሰራ የተወሰኑትን እየነገርኳቸው አልፋለሁ ማለት ነው። የሚጠቀምባቸውን የመጀመሪያ እንዴት ቪዲዮ እንሰራለን ፉቴጅ እንዴት እናመጣለን? አንደኛ ቪዲዮ ኤዲቲንግ ፉቴጅ ላይ የሚሰሩ ስህተቶችን በተወሰነ መልኩ ማስተካከል እንችላለን ማለት ነው። ብዙ አይነት ስህተቶች ሊኖር ይችላል እዛ ውስጥ። ሶ በኤዲቲንግ የምናስተካክለው ነገር ይኖራል ማለት ነው። ሌላ ነገር ለመጨመር ሌላ ፕሮሰስ አለ። እሱ አፍተር ኢፌክት የሚባል ነገር አለ ማለት ነው። አረቢ አፍተር ኢፌክት እሱ የሚጨመሩ ነገሮች አሉ፣ ግን ፉቴጅ ራሊ ነው ራሱ ያሉ ስህተቶች እናስተካክላለን ማለት ነው። ማስተካከል እንችላለን ማለት ነው። ኢምፖርት ለማድረግ አንድ ሶስት አማራጮች ይኖረናል ማለት ነው። የመጀመሪያው እዚህ እንደምታዩት ኢምፖርት ሚዲያ አለ። እዚህ ኢምፖርት ሚዲያ አለ። ይህን ኢምፖርት ሚዲያ ደብል ክሊክ እናደርጋለን። ኮምፒውተራችን ላይ
ኮምፒውተራችን ላይ ምን አለ መሰለ ቪዲዮ ይኖርናል ማለት ነው። ይሄ ፉቴጅ ላይ እኔ ፉቴጅ ይሻለው ከኢንተርኔት ያገኘዋቸው ናቸው። እንዴት እንሰራለን የሚለው እና ላሳያችሁና ይሄ ፈለግሩ ፎቶ ይሄ ፉቴጅ ነው መረጥላት ማለት ነው። ሎድ ያደረገ ነው። ሌላው አማራጫችን ኢምፖርት ለማድረግ ኮንትሮል አይን ቻናል ነው ማለት ነው። ሾርትካት ነው ማለት ነው። ማለት ነው ሰላም ማለት ነው። ያው እኔ ስለመረጥኩለት ሁለቱን ላስገባቸው። ኢምፖርት አደረግን ማለት ነው። ሌላኛው የፈልገውን ቪዲዮ ምን ማድረግ እንችላለን? ድራግ አድርገን ማስገባት እንችላለን ማለት ነው። ለምሳሌ እነዚህ ድራግ አድርገን ማስገባት እንችላለን ማለት ነው። ግን እኔ አሁን መጠቀም አልፈልግም ይህን ቪዲዮ እና እዚህ እንደምታዩት መርጫለሁ ማለት ነው። ቪዲዮዎችን አሁን ኤዲት ማድረግ ይችላልው ማለት ነው። አሁን እንመልከት ወደዚህ ወደ አሁን ይሄን ቪዲዮ ኤዲት ማድረግ ፈልጋለሁ። እንደማደርገው ደብል ክሊክ ስታደርጉት ወዴት ይድልናል? ወደ ሶርስ ኦቨርቪው ስክሪን ይድልናል ማለት ነው። አሁን እነዛን ቱሎቹ ቀድሜ የነገርኳችሁን ቱሎች በደንብ ተከታተሏቸው። ምክንያቱም እዚህ ጋር ነው የምታዩት። ቪዲዮ 42 ሰከንድ ከ22 ሚክሮ ሰከንድ ነው እንደምታዩት እዚህ ጋር እንደሚታየው ማለት ነው። ስለዚህ አሁን ለምሳሌ እኔ ከመጀመሪያው ቦታ እቺ እኔም ፈልጎ አሁን ያለበት ነው 1 ደቂቃ ከ18 ሰከንድ ላይ ነው ያስ ለማሳየት ያክል ሶ እዚህ ጋር ምናልባት ማርኪን አደረኩኝ ማለት ነው። ማርኪን አደረኩኝ ማለት ነው። ከዛ እንመጣና አሁን ያለበት የሚያሳየኝ ሰዓቱን ታይመር ያያችሁ እዚህ ጋር 20 ሰከንድ ከ06 ላይ ምን አውት ማድረግ ይፈልጋሉ አልኩኝ። አሁን እኔ የመረጥኩት ይሄ በቃ የምታዩት በነጭ የተሸፈነው ፓርት ብቻ ማለት ነው። እስከዚህ ድረስ ያለውን ፓርት እፈልጋለሁ ማለት ነው። አንደኛው ፓርት ይሄ ይሆናል ማለት ነው። አሁን እቺን ጎቱ የሚለውን ስጫኑ ምን እንደሚመጣ ጀምሮ ከመጀመር ማርኪንግ አረኩበት ጀምሮ ቪዲዮን የመረጥኩትም ማለት ነው። ኤዲት ላይ የመረጥኩትን ቪዲዮ ምን ያደርጋል? ዲስፕሌ ያደርግልኛል ማለት ነው። ተመልከቱት ቪዲዮ አያችሁት? ከዛ ጀምሮ ያጫውትልኛል ማለት ነው። ያው ላቆመውና ይሄንኛው ነው ማርክ አውት ካረኩበት እንደጀምሮ እንዲጫውትልኝ ላርኩ ይወጣል ማለት ነው። ታውቃላችሁ እነዚህ በዚህ መልኩ እናያለ ማለት ነው። አሁን ስኬንስ መፍጠር ላይ ነው። እዚህ የምትያወታለች ኒው አይተም ማለት ነው። ስኬንስ እራሳችሁ መፍጠር ትችላላችሁ። ዊንዶ ጋር ትሄዳላችሁ። ዊንዶ ላይ ሄዳችሁ የመጀመሪያው ፋይል ኒው ስኬንስ ብለን
recommended digital SLR. Master Samania Pixelun Elmert Alem Malaysia. Okay, Kalan. Recommended journal, what's me? ማለት እንችላለን እና እዚህ ጋር ሊያስቸግራችሁ ይችላል ኢንተርቫሉት ሲኬንስ ተፈጥሯል ማለት ሁለተኛው መንገድ አሁን እዚህ ጋር ሌላው ደግሞ የምታዩት ነገር አለ እዚህ ጋር ሁለት ነገሮች እንታያላችሁ አንደኛ ቪዲዮ ኦንሊ ድራጎን ኦንሊ ቪዲዮ ማለት ነው እዚህ ውስጥ የቪዲዮ ድምፅና ምስል ይኖረዋል ማለት ነው ስለዚህ አንተ ምስሉን ብቻ ከሆነ የምትፈልጉት ይሄን ድራግ አድርጋችሁ እዚህ ነው አይተም ሁለተኛ ስኪንስ መፍጠሪያ መንገድ ይሄ ነው ድምፁን ብቻ የምትፈልጉ ከሆነ እንታረጋላችሁ እቺን ብቻ ማለት ድምፁን የምታሳያችኋለች አይደል ድራግ አውዲዮ ኦንሊ ማለት ነው ድምፁን ብቻ መውሰዳችሁ እዚህ ማስገባት ትችላላችሁ ማለት ስኪንሱን በዚህ መንገድ ትፈጥራላችሁ እዚህ ጋር ስትመጡ እዚህ ታይም ላይ ላይ ማለት ነው ስኪንሱ ላይ ስኪንሱን ቪዲዮ አለ ዲፈረንት ቪዲዮ ማለት ነው ፍጠር እንችላለን እስከፈለግ ነው ቪዲዮ ድረስ ማለት ነው ስክሪንሹ አንድ ሁለት ሶስት እዚህ ጋር ሶስት ቪዲዮ ነው የሚያሳየው እዚህ ጋር አንድ ሁለት ሶስት ምን አለ አውዲዮ አለ ስክሪንሹ ተፈጥሯል እያላችሁ ነው ቪዲዮ ያሳያችሁ ነው ቪዲዮ አንድ ቪዲዮ ቱ ማለት ይሄን ማለት ነው ግን እኛ ኢሜጁን ብቻ ነው ፈልገው ካል እዚህ ድራጎን ላይ ብለን ኢሜጁን ወስደን እዚች ተዋት ማለት ነው ስክሪንሹ ይፈጠራል ማለት ነው ኒው አይተም ጋር እዚህ ጋር ስን እዚህ ጋር አንተን ስናስቀምጠው ይሁን የምታዩት ቪዲዮ መጣለም ማለት ነው እቺ ይሄን የሚያክል ቪዲዮ አለ ማለት ነው እዚህ ጋር ፕሌይ እናደርግ ፕሌይ ሲሆን እያያችሁ ነው አሁን የምንሰራው ራፍ ኤዲቲንግ ብቻ ነው ማለት ነው ራፍ ኤዲቲንግ ብቻ ነው የምንሰራው ያያችሁት ነው ማለት ነው እቺን መታከል ለእንግሊዝ ነው ቪዲዮ ማለት ነው አሁን ድምፁን ብቻ ነው አይ ሚን ኢሜጁን ብቻ ነው ያመጣ ነው ስለዚህ ደግሞ ቪዲዮን አይ ሚን ኢሜጁን አሁን ድራግ ኦንሊ አውዲዮን ብቻ ላደርገው አውዲዮን ወደዚህ አምጥቼ ድራግ ማድረግ ብቻ ነው ፈልጉ ያስፈልገኝ ያ ድምፁም ገባ ማለት ነው አሁን ፕሌይ አደረገው ድምፁን ኢሜጁን እየጫወታል ማለት ነው እዚህ ጋር ማለት ነው አሁን ጥያቄ የሚሆንባችሁ እንዴት ድምፁን ኢሜጁን በአንድ ላይ ማምጣት ይቻላል እሱም ከፈለጋችሁ ደስ እንትኑ ላይ ማለት ነው ኢሜጁ ላይ እንደምታዩት ከርሰሯ የምትንቀሳቀስበት እየታያችሁ ነው እሱን ጀስት አንተሳችሁ እዚህ ጋር ማድረግ ማለት ነው ይኸው ሁለቱን ማመጣልኝ ማለት ነው እዚህ ጋር የምታያቸው ቱሎች አሉ እነዚህ ቱሎች ምንድን ናቸው የሚለውን የሚያስፈልጓችሁን ብቻ ልንገራችሁ አሁን ቱሎቹ ምንድን ናቸው የሚለውን ልንገራችሁ እዚህ ጋር የምታያቸው ቱሎች አሉ ወሳኝ ቱሎች ናቸው እዚህ ጋር እንደምታዩት ይሄ ሰሌክሽን ቱል ይባላል መምረጥ እንችላለን ይህ ያስመርጠናል እንደፈለግን እንድናንቀሳቀስ ይረዳናል ይህ ማለት ነው ያያችሁ ነው እንዴት ነው የሚያንቀሳቀስ ይሄ ቢጠፋ ግን መንቀሳቀስ አልችልም ማለት ነው ለምሳሌ ሌላ ቦታ ላድርገው እና ይሄ አያችሁት ቱል ላይ ነው ሌላ ቦታ ነው የመረጥኩት ግን መንቀሳቀስ አልችልም ይሄም ሃንድ ነው
መንቀሳቀስ አልችልም ማለት ይሄን ግን ካለኝ ሲንካብሮት እንደምታዩት እንደፈለኩኝ መንቀሳቀስ እችላለሁ ማለት ነው። ይሄኛው ሪዘርቭቱን ይባላል። ይሄኛው ደግሞ ምንድነው ቪዲዮ አሁን እዚህ የሚመረጥኩትን ቪዲዮ መቁረጥ ፈልግ ለምሳሌ ከዚህ ያያችሁ ከዚህ በኋላ ያለውን አልፈልገውም ወይ ከዚህ በኋላ ያለውን አልፈልገውም በል ምን ማድረግ ይቻላል ከኔ ተጠበቀብኝ ሰለክሽን ቱሌን አረግና ይሄን አስወግደዋለሁ ማለት ገብቷቸዋል አለ ይሄኛው ምንድነው ትራክ ሴሌክት ፎርዋርድ ቱል ይባላል። ለምሳሌ ይሄ ምን ማለት መሰላችሁ ለምሳሌ ሽን ላንቀሳቅሳት እንደሚያሳየን ምንም የተመረጠ አንድም ተመርጧል ያልተመረጠ ይሄን መምረጥ በፈልግ ሲን ፓርት ማለት ከፊት ለፊት ያለውን ፓርት ጀስት እዚህ መጥቼ ክሊክ አደርጋለሁ አያችሁት ከፊት ወለፊት ያለው ነገር በሙሉ ተመረጠ ማለት ነው። እሺ ይሄኛው ይሄም ተመሳሳይ ነው ይሄኛው ፎርዋርድ ነው። ለምሳሌ ይሄን መጥቼ በመርጥ እዚህ ጋር ወኝ በመርጥ የመረጥኩኝ ማለት የፈለገውን ነገር መስራት ይችላል በዚህ ሰሌክት አደርግበታለሁ ማለት ነው። ሌሎችንም ሂደት ነው ያለን ይሄ ስላይድ ነው የታያችኋላ የሚፈጥረውን ነገር ይህም ሮሊንግ ነው ሰርች ማንም እጅ ማንቀሳቀስ ነው ዳ ያያችሁ ነው ማንቀሳቀስ ነው ማለት ነው። እነዚህ እንትኖች ወቃቸው እና እዚህ ጋር ስናፕ አለች ይህን ብታጠፋት ልዩነቱን ተመልከቱ። ልዩነቱን ተመልከቱ ይህ ማግኘቷ ሲበራል ነበረ ሲበራ ግን ይህ ሪኮመንድድ ያደርጋችኋል አትለፍ ይሄ ጥቁር መስመር ይታያችኋል ከዚህ አትለፍ ምልክት ይሰጣናል ማለት ነው። ተመልከቱስ እንደፈለግን ነው የምናረው ይሄም ስናጠፋት ነው ስናበራው ግን ተመልከቱስ እሺ ያለበትም ቦታ ማለት ነው። እሺ ቶሎቹ አይተናል ስኬንስ እንዴት እንደምፈርጥ አገና በዚህ ቪዲዮ ኢምፖርት እንዴት እንደምናደርግ አሁን ተጨማሪ ቪዲዮ ለምሳሌ ይሄኛው ናትፋው አዲስ ናትፋው ነው አንዴ ልድገምላችሁ ይህን ቪዲዮ እስከዚህ መርጠናል ማለት ነው። ኢሜጁን ብቻ ከሆነ የምንፈልገው ያስደረጋል ግን እዚህ ጋር መምጣት እንችላለን ማለት ነው። እዚህ ጋር ብታስጠቁ ጣሪ ይጠቃል ከዛን ኢሜጅ ሚን አውዲዮም ይህ እናመጣለን ማለት ነው። ተመሳሳይ ነገር አስዋንስ መስራት እንችላለን። ሁለቱንም ማምጣት ከፈለግን እዚህ ቪዲዮ ላይ እንዳለ ስበን ይበላችሁ አመጣውት ማለት ነው አጥቷቸዋል። እሺ አሁን እስከ አሁን እየታያችኋላችሁ ማርከሩ ሹዋ ላይ ካለች ቢሆን ነው ኢናርጊ ሌላ ቪዲዮ አምጣ ፈለኩ ኢናደረኩት ማለት ነው። እዚህ ድረስ ይሄድና እስከ መጨረሻው ሽግግር ኢናርጊ አመጣው ማለት ነው። አሁን እስከዚህ ድረስ ሌላ ቪዲዮ ማረጥኩ ማለት ነው። ቻሎ ማለት በተመሳሳይ አሁን ማረኩት መስመር እዚህ ጋር ማስገባት አይተበቅብኝም። አንዴ ሲኩዌንስ ከፈጠርኩ ሌላ መፍጠር እዚህ ያመጣው ማስገባት አይተበቅብኝም። ጀስ ከዚህ ድረግ ያደረኩኝ ወደ ታይም ላይን ማስገባት ብቻ ነው ከኔ የሚጠበቀው ማለት ነው። አሁን በተመሳሳይ መልኩ ይሄን ሊንክስ ቪዲዮ ለምሳሌ ቪዲዮ ብቻ አንፈልጎ ካልኩኝ ይሄውና ቪዲዮን አምጥቼ አስገባለሁ ማለት ነው። ሁለቱም ይምጣና ላስገባው ያው
ሪፕል ኦኬ እዚህ ጋር አንዴ አሳያችሁ አራካርጊ አምጥቼ አስቀምጣለሁ ሁለቱን ላይ ከተጣጣሙ ላድርግ ሶ እዚህ ጋር ክፍተት አለብን ይሄ አሁን ያያችሁ ነው ቪዲዮ ምንም ቦታ ጨለማ ነው የሚሆነው ያያችሁት ከዚህ በኋላ ነው የሚመጣልን ማለት ነው ቪዲዮአችን ስለዚህ ይሄን አንድ ኤሌመንት አለች ምን እናረጋል ሪፕል እናረጋዋለን ማለት ነው ይሄን ይዛችሁ ይሄን ማስተካከት ሰሌክተር ስለበራች እዚህ ጋር አንተ ማስቀመጥ እንችላለን ግን ሊያልፍብን ይችላል ገብታችኋል የኛውን ቪዲዮ ሊያልፍብን ይችላል ስለዚህ ምን እዚህ ጋር አሪፍ አማራጭ ምን ሪፕል እናረጋለን ማለት ነው ራሱ ያቀ እንትን ይልናል ማለት ያገናኝልናል ማለት ነው ጀስት ያ ከየመጀመሪያው ቪዲዮ አለ ከዛ ቀጥሎ ይሄድልናል ማለት ነው ቪዲዮ ገብታችኋል ሌላ ቪዲዮ ላርግና ላሳያችሁ ነው ሌላ ተጨማሪ ያው ተመሳሳይ ነገር ማለት ለምሳሌ አሁን ካለበት ቦታ እያያችኋት ነው እቺ ነች ከዚህ ነው የሚጀምረው እቺ ምልክት ካለችበት ነው ምን የሚያደርግላችሁ አውት የሚያደርግላችሁ ማለት ነው ይሄን የሚያደርገው ቀጥታ ኢኗ የነበረችበት ትመጣለች ማለት ነው ከዛ የሆነ ቦታ ድረስ አስኪዳትና ይሄደም ማረክ ትችላላችሁ ለፍነቱ ግን በዚህ መልኩ ታርጉት እየተሻለ አሁንም ይሄው ይሄው ቪዲዮ ማለት ያጫወተልን ነው ማለት ነው ይሄ በቃ ኤዲ ያረገው ነው ፕሌ ያረገው ያያችሁ ነው ይሄን ይመስላል ማለት ነው ቪዲዮ ኤዲት ነው አራፊል ምንም የተሰራበት ነገር ግራፊክስ የለም ታይትል የለም ኤፌክት የለም ትራንዚሽን የለም ከለር የተሰራለት ነገር የለም አውዲዮ ምንም የተሰራለት ነገር የለም ጀስት ይሄ እናንተ አንተን ማሳየት ነው እንደ ኤግዛምፕል 1 እናንተም ተለማመዱበት ቪዲዮ በዚህ መልኩ ያልቃል ማለት ነው ቴክስት እንዴት እንሰራለን ግራፊክስ የሚለውን ነገር እና ያለ ማለት ነው ኢንቪዥን ነው ሌላ ቪዲዮ ማስገባት በንችል ይችላልን ለምሳሌ እነዚህ ፉቴጆች ናቸው ለምሳሌ ይህን ፉቴጅ ላስገባ ፈለግኩ ኢንቪዲዮ ማለት ነው ድረስ ለንገሳሰው ማለት ነው ሶም እንደማደርገው ኢንቪዲዮ ማስገባ ትችላለሁ ማለት ቪዲዮ ሰው ፕሌይ ሲያደርግ አመልከቱት ይሄ ናሬቲቭ ምናምን አይደለም ምንም አይነት ታሪክ የለውም ያስ ለማሳየት ብቻ ነው ስለዚህ ምንም ነገር እንደምትጠቀምበት አስፈልጋለሁ ገና plenty of things አሉ እንዳይበዛ ቱሎቹን በሚገባ ከተረዳችኋቸው አንዲት ፋይል ያው እዚህ ጋር ኦርጋናይዝ ሌላ ፋይል ኦርጋናይዝ ማድረግ ትችላላችሁ ፋይል ኦርጋናይዝ እናፈልጋችሁ ማድረግ ትችላላችሁ እና እዚህ ጋር
ቪዲዮ እንዴት አውዲዮ እንሰራለን፣ ቪዲዮ ላይ የምንጨምራቸው ነገሮች አሉ፣ ሬንደሪንግ አለ፣ ኤክስፖርቲንግ አለ፣ እነዚህ ከለር ግሬዲንግ ከለር ኮዲንግ አሉ፣ ከለር ኮሬክሽን አለ። እነዚህ ሁሉ ነገሮች አድቫንስ ሁሉም በአንድ ላይ መስጠት ይከብዳል። አሁን እዚህ ውስጥ ሶስት ደረጃ እንደሚኖራቸው ቀደም ብዬ እንደገለጽኩት ያው ገና ጀማሪያችሁ ትኖራላችሁ። ምንም ስለ ፕሪሚየር ፕሮ እውቀት ያልነበራችሁ፣ የተወሰነ እውቀት የነበራችሁ እና ማስተሮችም ተቆራላችሁ፣ በዚህ ማስተር ያደረጋችሁ አዳዲስ ነገሮች ሆኑ ለየስ ለማሳየት ብቻ የቀረበ ነገር ነው። ተጨማሪ ነገሮች ይህ እንደምል እርግጠኛ ነው። ሰብስክራይብ ማድረግ እንዳትረሱ። ማለት ለጥረታችን ድጋፍ እንደመስጠት ነው እና ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ሌላው ነው ማለት ዌርና ክሎዝ ቅርቡ ነን አይደለም የተማማር ያለ ነው። ስለዚህ ኮሜንት ቦክስ ውስጥ ተገቢውን ጥያቄዎችን አስቀምጡልን፣ በቻልኩት አቅም መልሳለሁ ማለት ነው። ይችላል ማለት ነው። ለእናንተ ይጠቅማል ያልኩት ነገር በሙሉ ይህ ይመጣል። ይህ ጅማሪ ነው፣ ጀስት ራፍ ኤዲቲንግ ነው። በዚህ ራፍ ኤዲቲንግ ውስጥ እርግጠኛ ብዙ ነገር አውቃቸዋለሁ እያስባለሁ፣ ሁሉንም ነገር አላካተትኩም። ይህን አሁን የሰራሁትን ነገር በሌሎች ቪዲዮዎች መለማመድ ትችላላችሁ። እጃችሁ ላይ ባላችሁ ቪዲዮ መለማመድ ትችላላችሁ። ይሄ ለማሳየት ስለሆነ ምንም ያጨናንቅ ነገር አለ። የፈለጋችሁትን ቪዲዮ መርጣችሁ በዛ ላይ ኤዲት እያደረገ እስካሁን የሰራውን መስራት ከቻላችሁ ከዚህ በኋላ ያለው ተጨማሪ እውቀት ነው የሚሆንላችሁ ማለት ነው። መሰረታዊ ነገር በዚህ ቪዲዮ አይታችኋል ማለት፣ መሰረታዊ ኤዲቲንግ ነገሮችን አይታችኋል። ሾርት ከቶቹ ቪዲዮ ጋር መጨረሻ አስቀምጠዋል፣ ባንድ ላይ ይቀመጣል። እነዛን ታዩችኋላችሁ። ሾርት ከት በጣም ወሳኝ ነው። ጊዜ ከመጣ አሪፍ ነገር ነው። ሰላም በረን ጊዜ አመሰግናለሁ። ለዛሬው ቲዩቶሪያላችን ለነበረን ጊዜ በጣም አመሰግናለሁ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሸር አድርጉ። ለእናንተ ብቻ ሳይሆን ለሌሎች ማለት ነው። ጊዜ አቶ መማር ላልቻሉትም ብዙ ይጠቅማል። ስራቸው ቪዲዮ ኤዲቲንግ አዲስ ነገር ይጨምርላቸዋል። አመሰግናለሁ። እስከ ቀጣዩ ትምህርታችን መልካም ጊዜ በያላችሁበት። ቻው።